የትምህርታችን ነገር ለጄናቀች ሀገር ቢኒያም ገብረ ኢየሱስ የትምህርት ባለሙያ ነው። በፍትመጽሔት ላይ አንድ ሐሳብን አካፍሉናል። እኛም በዛሬው እዮሃ መረጃችን ለትንታኔ መርጠናልና ወደናንተ ልናደርሰው ወደድን። በሀገራችን አያሌ ሰዎች እንደሚያምኑት ልጆችን ወደ ተማሪ ቤት ወስዶ ትምህርት ለማስጀመር የተሻለ ቀን ወራት አመታትም አላቸው። በዚያ በተሻለው ቀንና ወር ቢጀመር ይቀናዋል ብለው በየዋህነታቸው ጥንቁቅም ናቸው። ያም የተሻለው ጊዜ ልጁ በተወለደ በአራት አመት ከአራት ወር ከአራተኛው ቀን ላይ ሲጀምሩት ነው ይላሉ። እንዲሁ በአራተኛው አመቴ አራቱር ካራተኛው ቀን አባቴ ወደ ተማሪ ቤት ወሰደኝና በብራና ላይ በእጅ በተጻፈ ፊደል ከቤተክርስቲያን ባመጣዋት በትንሽ ነጋሪት ላይ ቆሜ ትምርክት ጀመርኩ። ተመስገን ገብሬ ህይወቴና እግለ ታሪክ በ2001 ዓመተ ምህረት የታተመ መጽሐፍ። አቶ ተመስገን ገብሬ በዚህ የትምርት ስርዓት ውስጥ በማለፋቸውም ሆነ አልሆነ እዚህ ምድር ላይ በቆዩበት አጭር በመትባሉ ድሚያቸው ፍትህ ለማስፈን ኢትዮጵያን ለማዘመን ፋሺስት ኢጣሊያን ለማባረር ትምርትን ለማስፋፋትና መሰል ጉዳዮች ላይ ታላቅ ተጋድሎን ስለመፈጸማ ቸው ታሪክ ያስታውሳቸዋል። ጥናቶች እንደሚያሳዩት በኢትዮጵያ ኦርቶዶክስ ተዋህዶ የነበረው የአብነት ትምህርት ቤት በአራተኛው ክፍለ ዘመን የተስፋፋ ሲሆን በእስልምና ሃይማኖት ዘንድ ደግሞ የመደርሳ ትምህርት ቤት በሰባተኛው ክፍለ ዘመን መጀመሩን በመስኩ የተደረጉ ጥናቶች ያሳያሉ። ወደ ትምህርት ቤቶቹ የሚላኩት ህጻናትም በለጋ እድሜያቸው እንደነበር ጥናቶቹ ጨምሮ ያወሳሉ። በተለይ ከላይ የተገለጸው ተመስገን ገብሬ የተማሩበት የአብነት ትምህርት መጀመር ያለበት በጨቅላ እድሜ እንደሆነና ይህም በአራት ዓመት በአራተኛው ወርና በአራተኛው ቀን እንደሆነ በሌሎች መጽሐፍትም ተጠቅሶ እናገኘዋለን። ለምሳሌ አለማየሁ ሞጎስ ይህን በተመለከተ በሁለተኛ ዲግሪ ማሟያ ጽሑፋቸው ላይ በስፋት ዳሰውታል። ህይወት ተፈራም ጥልቅ ምርምር አድርጋበት በቅርቡ ለንባብ ባበቃችው ማይንድ ቱ ብሬን መጽሐፏ ላይም ይህ የልጆች አብነት ትምህርት ቤት መግቢያ እድሜ ተጠቅሶ እናገኘዋለን። በእርግጥ በእነዚህ ጽሑፎች ውስጥ ይሁን በሌሎች ላይ የተጠቀመጠው መላምት የተለያዩ እንደሆነ ልብ ይላል። በተለይ አቶ ተመስገን ገብረ እንደሚሉት 4444 ተብሎ የተቀመጠው የአብነት ትምህርት የመጀመሪያው የእድሜ ቀመር አባቶች በየዋህ እምነታቸው ብቻ ተነስተው የጀመሩት ነው ይላሉ። ሌሎች ደግሞ አንድ ልጅ ትምህርቱን በዚህ እድሜ መጀመሩ በቀጣይ የሚኖረው ህይወቱ የተሳካ ይሆናል የሚሉ መላምቶችን ያስቀምጣሉ። ትምህርት በርካታ ዓመታትን የሚያስቆጥር በመሆኑ በቀጣይ የሚኖሩትን ትምህርቶች በብቃትና ብሩህ አእምሮ ኖሮት ይጨርሰዋል የሚል መላምትም አለ። ያም ሆነ ይህ እኚህን መላምቶች እንደ ብፁዕ አምኖና ተቀብሎ መሄዱ ተገቢ አይመስለኝም። ከዚህ ይልቅ ይህ ትልቅ ጽንሰ ሀሳብ ስለምን ተመረጠ የሚለው ላይ ጥልቅ ምርምር ማድረጉ ተገቢ ነው ብዬ ማምናሉ ይላል በጽሁፉ ላይ። ለዚህ ደግሞ ዛሬ ላይ በስልጣኔ ረገድ የማይታሙት ሀገራት ፖሊሲ እንደሚያሳየን ህጻናት ለመደበኛ ትምህርትን ማዘጋጀት መጀመር ያለበት የእድሜ እርከን በአብዛኛው አራት ዓመት መሆኑን ነው። እንደ ዩኔስኮ ባሉ ተቋማት የሚደረጉ በርካታ ጥናቶች ይህንኑ ያስረግጣሉ። ስለዚህም በአብነት ትምህርት ቤቶቻችን ላይ የተደነገገው የትምህርት መጀመሪያ እድሜ ቀመር በዘፈቀደ ወይም በአቦሰት አሊያም በአባቶች የዋ አስተሳሰብ ላይ የተመሰረተ አይመስልም ማለትም እንችላለን። በእርግጥ የአብነት ትምህርትን እናንሳ እንጂ ከፍ ብሎ የተጠቀሰው በሰባተኛው ክፍለ ዘመን በሀገራችን የተጀመረው የመደርሳ ትምህርት በቀጥታ 4-4 የሚል የህጻናት የትምህርት የመግቢያ እድሜ ቀመር ባያስቀምጥም ትምህርቱ የሚሰጠው በጨቅላ እድሜ ወቅት እንደሆነ ይታወቃል። ለነገሩ በሃይማኖታዊም ይሁን በዓለማዊ የትምህርት መስኮች ልጆች ትምህርት የሚጀምሩት በህፃንነት እንደሆነ ገሃድ የሚያውቀው እውነታ ነው። በሁለቱም ሃይማኖቶች የሚሰጡ ትምህርት ሃይማኖታዊ ይዞት ኖሮት አገልግሎቱም ለሃይማኖታዊ ነው ቢባልም በውስጡ ያለፉ በርካታ ሰዎች በመንግስትም ሆነ በግል ስራ ላይ ተሰማርተው እንደነበር ይታወቃል። አንዳንዶቹ ዛሬም ድረስ በተለየ መስክ ላይ ሆኖ ፋይዳ ያለው ተግባራትን እየፈጸሙ ይገኛሉ። እናም የሁለቱም ታላላቅ ሃይማኖቶች ትምህርት ቤቶች አበርክቶ ከጥንት እስከ ዛሬ ህልቆ መሳፍርት እንደሌለው ሊታወቅ ይገባል። ቀደም ባሉት ዓመታት የዳኝነቱንም ሆነ የፍትህ ስራ የሚሰሩት ከእነዚህ ተቋማት የወጡት ነበሩ። ህክምናውን ይከውኑ የነበሩትም በዚህ መንገድ የተገሩ ናቸው። ሌላው ቀርቶ ዘመናዊ ትምህርት እንኳን ተጀምሮ የሀገሪቷን ቢሮክራሲ የሚያንቀሳቅሱት ምሁራን በሙሉ እነሱ ያፈሯቸው እንደነበረ ልብ ይላሉ። እናም እነዚህ ተቋማት በዘመናዊ ጫና እንዲከስሙ ከማድረግ ይልቅ ይበልጥ እንዲስፋፉ እልፍ ሲልም ተገቢ ምርምርና ጥናት እየተደረገባቸው ለዘመኑ በተለይ ለቅድመ መደበኛ ትምህርት ቤቶች የሚበጀውን ወስዶ ማካተቱ ሊጠቅም ይችላል። እዚህ ላይ አገር ቆም ብሎ ማሰብ እንዳለበት ለማስታወስ እወዳለሁ። እንዲህ እንዳሁኑ የቀድሞ መደበኛ ትምህርት ቤቶች ባልተስፋፉበት ዘመን የሃይማኖት ትምህርት ቤቶች በመዲናችን አዲስ አበባ በርካታ ሰፈሮች ተቆርቁረው ስለነበር እውቀትን ለጨቅላ ህጻናት አስጨብጠዋል። ከፊደል በተጨማሪም በስነ ምግባር በማነጹ ረገድ ሰፊ ድርሻም ነበራቸው። በተለይ በአጼ ኃይለሥላሴና በደርግ መንግስት በርካታ ልጆች ለመደበኛ ትምህርት በማዘጋጀቱ ረገድ የአንበሳውን ድርሻም ይወስዳሉ። ህጻናቱ አንደኛ ወይም ዜሮ ክፍል ከመግባታቸው በፊት በተወሰነ ደረጃም ቢሆን ንባብና አሃዝን የሚያስተምሩ በመሆናቸው እንደ ብቸኛ አማራጭ የሚወሰዱ ነበር። ከዘመናዊነት ጋር ተያይዞ በዚሁ ትምህርት የልፉ ልሂቃን ሳይቀሩ አበርክቷቸው በማይመጥን መልኩ እነዚህን ተቋማት እያሄዱ እንደነበር
በርከጥናቶቻቸው ላይ ማየት ይቻላል። ምናልባትም በዚህ ምክንያት ሊሆን ይችላል የዋላ ኋላ ተቋማቱ ከከተሞች ተገፍተው በቤተ እምነቶቻችን ስር ተወስነው የቀሩት። ይህም ሆኖ እንደ አውሮፓውያኑ አቆጣጠር በ1973 በሙከራ ደረጃ በአዲስ አበባ ዩኒቨርሲቲ ኮሌጅ ኦፍ ኤዱኬሽን እነዚህን ተቋማት ለመታደግ የተደረገውን ጥረት ነጋሽ ገብረ ማርያም እኔና ሲድኒ በሚለው ጥናታቸው ላይ እንደሚከተለው አስፍረውታል። በወቅቱ በመላው ኢትዮጵያ ከ15,000 በላይ የመድረሳና የአብነት ትምህርት ቤቶች የነበሩ ሲሆን ከ300 በላይ የሚሆኑት ደግሞ በመዲናችን አዲስ አበባ ውስጥ የተቋቋሙ እንደነበሩም ያውሳሉ። እነዚህ ትምህርት ቤቶች በቀላል ወጪ የተቋቋሙ፣ ወላጅ የሚከፍለውን ክፍያ አነስተኛ፣ መምህራኑን በማህበረሰቡ ዘንድ ተቀባይነት እንደነበራቸው ይጠቅሳሉ። በዚያን ዘመን እነዚህ ተቋማት ልጆችን ለመደበኛ ትምህርት በማዘጋጀት ረገድም በሀገሪቱ ይሁን በመዲናችን ከመንግስትም በላይ ትልቅ ድርሻ እንደነበራቸው ይመሰክራሉ። በመሆኑም የተቋማቱ መስፋፋት በመጠኑም ቢሆን መዘመን የሚያስገኘው ጠቀሜታ ላይ አዲስ አበባ ዩኒቨርሲቲ ጥናት ማካሄዱን ጠቅሰው ጥናቱ እነዚህ ተቋማት ልጆችን በቃል ንባብ ላይ ብቻ ትኩረት ሰጥተው እንዲሰሩ አሳየ። ስለዚህም ቄስ ትምህርት ቤትና ቁርአን የሚያስተምሩ መምህራኖችን መልምሎ የመምህራን ስልጠና ለማካሄድ በጀት መበጀት እንዳለበት ተወሰነ። የመምህራኑን ምልመላ ደግሞ የሚያካሄደው የብሮድካስት ባለስልጣን እንደሆነም ተወሰነ። እናም ስልጠናው ለስድስት ወራት እንዲሆንና ትምህርት ቤቱም ቅዳሜ ለአራት ሰዓት እንዲሰጥ ስምምነት ላይ ተደረሰ። ስልጠናውም ትኩረት የሚያደርግባቸው ትምህርቶች ሂሳብ፣ ዘመናዊ ማስተማር ዘዴ፣ ሳይኮሎጂና ጤና አጠባበቅ የሚሉ እንደነበር ጥናቱ ይጠቅሳል። በመጀመሪያም ብዙ ዙር 100 ሰልጣኞች ብቻ ለማሰልጠን ቢታሰብም 120 ሰልጣኞች እንደ አውሮፓውያን አቆጣጠር በ1973 አጋማሽ ላይ ተመዝግበው ትምህርታቸውን እንደጀመሩም ያትታል። ይህ ትልቅ ጅማሩ ዛሬ ድረስ ቀጥሎስ ቢሆን ኖሮ የምር እጅግ ያስቆጫል። ዘመናዊ ወይም አውሮፓ መሰል የህፃናት ትምህርት በሀገራችን ለመጀመሪያ ጊዜ ድሬዳዋ ላይ ከተጀመረ አንድ ክፍለ ዘመን ተቆጥሯል። አስጀማሪዎቹ ደግሞ በወቅቱ የባቡር ሀዲድ ሊዘረጉልን የመጡት ፈረንሳውያን ቤተሰቦች ናቸው። ትምህርቱ ይሰጥ የነበረው ለኢትዮጵያ ልጆች ሳይሆን ለእነዚሁ ፈረንሳውያን ህጻናት ነበር። ይሁንና ይህን መሰሉ የህፃናት ትምህርት ቤቶች በሀገራችን ዋና ዋና ከተሞች የኋላ መስፋፋቱ አልቀረም። ያን ጊዜ የተጀመሩት የቅድመ መደበኛ ትምህርት ቤቶች እንሆ በየጊዜው ስማቸውንና ግብራቸውን እየቀያየሩ ሁሉንም አጸደ ህጻናት ባያስተናግዱም ዛሬ ላይ ግን በሁሉም የሀገራችን ክፍል በሚባል መልኩ ተሰራጭተው እናገኛቸዋለን። በሃይማኖታዊም ይሁን በዓለማዊ የህፃናት ትምህርት አጀማመር ረገድ ከተቀረው ዓለም ኋላ ቀር ነበርን አያስብልም። ኋላ ቀር ናችሁ ተብሎ ካስተቸን ግን በእርግጥም ዘመናት ላስቆጠረው ዘርፍ የሰጠነው አነስተኛ ትኩረት መሆኑና በዚህም በከተማም ሆነ በገጠር እድሜያቸው ለትምህርት ለደረሱ ሁሉም ህፃናት ጥራት ያለው ትምህርት አለማዳረሳችን ነው። በእርግጥ የሚያስቸግረን ነገር ቢኖር ልጆቻችን ወይ ኢትዮጵያ አሊያም አውሮፓ ያለማደጋችን ነው። ልክ የውሃ ላይ ኩበት ወይ አይደርቅ ወይ አይሰምጥ ይሉት አባዜ። የሚያስተቸን ነገር ካለ ዛሬም የልጆቻችን ሁለንተና እድገት ላይ ሳይሆን ፊደልና ቁጥር ላይ ማተኮራችን ነው። በእርግጥ የሚያስተቸን ነገር ካለ መሰረት በሚጣልበት ወሳኝ የህፃናት እድሜ ላይ የምንመድባቸው መምህራን፣ ተንከባካቢዎች የትምህርት ደረጃቸው ዝቅተኛ፣ እልፍ ሲልም በዘርፉ ፍጹም ያልሰለጠኑ፣ እውቀትና ክህሎታቸው እጅግ አጠያያቂ የሆኑትን ማድረጋችን ነው። በእርግጥ የሚያስተቸን ነገር ካለ ጨዋታን መሰረት ባላደረገ፣ ከመደበኛው ትምህርት የመማር ማስተማር ሂደት ፍጹም ባልተለየ፣ በርካታ ትምህርት እያስተማርን ልጆቹን ከአመት ዓመት ማሰቃየታችን ነው። በእርግጥም በሌላው የሚያስተቸን ነገር ካለ ጥሩ የአየር ንብረት እያለን ጨቅላ ህፃናቱን በክፍል ውስጥ በደረቅና ፕላስቲክ ወንበር ላይ ለረጅም ሰዓታት እስረኛ ማድረጋችን ነው። እስኪ ወደ ቀደመው የተመስገን ገብሬ ልጅነት ትምህርት እንመለስና እርሳቸው በልጅነት ወቅት የነበራቸውን የትምህርት ጫና በተመለከተ በግል ታሪካቸው ላይ ያሰፈሩትን እንጥቀስ። ከቀን ውስጥ 10 ሰዓት በመጽሐፍ እንማራለንና በቀን ወይም በአመት በመሃሉ አቋርጦ ማረፍ የለውም፣ ደግሞ ያለ መጽሐፍ 3 ሰዓት ከማታው፣ 2 ሰዓት ደግሞ ገና ሳይጠባ በቃል እንማራለን። ከ24 ሰዓት ውስጥ ያለን ትርፍ ጊዜ 9 ሰዓት ብቻ ነበርና እንደ ህፃን ለመጫወት ቀርቶ እንደ ህፃን እንቅልፋችንን ለመጨረስ የበቃ ጊዜ አናገኝም ነበር። ስለዚህም እየተማርን ብዙ ጊዜ እንተኛለንም ብሏል። ግብራቸው እንደ ስማቸው የሚለያየው የዛሬዎች ውስጥ ዘመናዊ የተባሉት የቅድመ መደበኛ ትምህርት ቤቶች በእርግጥ ከነተመስገን ገብሬና ጓደኞቻቸው ከተማሩባቸው መንገዶች በተለየ መልኩ እያስተማሩ ነው ወይ? ትምህርት ውስጥ ህፃናቱን በአካል፣ በመንፈስ፣ በአእምሮ፣ በእውቀት፣ በጥበብና በክህሎት አንጽቶ ወደፊት ከሞፈር ህዝብን ከሰይፍ የሚታደጉ ዜጎችን እያፈራልን ነው ወይ? አገር ልጅ ካልናቀች ይህን በቅጡ መመለስ ይኖርባታል። ለማንኛውም ሀገራችን ሁለት ቁልፍ የሆነ መሰረታዊ ጉዳዮች ያስፈልጓታል። ይህም ዘላቂ ሰላምና ዘላቂ እድገት። ለዚህ ደግሞ ከልሂቃኑም በላይ መንግስት ለልጆቹ የሚሰጠው ትኩረትና አይተኬ ሚዛን የሚደፋ ነው። ይህንን ለማጤን የሚከተለውን በጎ ተሞክሮ በማሳየት እንቃኛለን። 36ኛው የአሜሪካ ፕሬዝዳንት ሌደን ቤንስ ጆንሰን ከ1963 እስከ 1969 ቴክሳስ ውስጥ ገበሬ ቤተሰብ የተወለዱትና የሁለተኛ ደረጃ መምህር ቀጥሎም 36ኛ የአሜሪካ ፕሬዝዳንት የነበሩት ጆንሰን ለአሜሪካኖች ታላቅ ባለውለታዎች እንደሆኑ ይወሳል። የዲሞክራት ፓርቲ አባሉ ጆንሰን ለፕሬዝዳንት
ፕሬዝዳንትነት በሚወዳደሩበት ወቅት ሆነ ከዛን ቀደም አሜሪካ የምትታወቀው እንዲህ እንደዛሬው ባያልነቷ ሳይሆን ጅግስር በሰደደ ድህነት የተዘፈቀ ማህበረሰብ ስራጥነት የበዛበት ሀገር ወንጀል የተበራከተበት ደሴትና ዘረኝነት የነገሰባት ሆና ነበር። ጆንሰን አንድ ቀን ወደ ስልጣን ከመጡ ህዝባቸውን ከዚህ ሁሉ አረንቋ አውጥተው ሀገራቸውን ሀያል እንደሚያደርጓትም ህልም ነበራቸው። ይህም ብቻ አይደለም አሜሪካ በአለም ቀዳሚ ሀገር እንድትሆን አበክረው እንደሚሰሩም ያልሙ ነበር። እድሉን አግኝተው ወደ ፕሬዝዳንትነት ውድድር ሲመጡ ይህንን እንደሚሰሩ በምርጫ ቅስቀሳ ወቅት አብዝተው ተናገሩ። የተመኙትንም የፕሬዝዳንትነት መንበር አገኙ። ከዚህ በኋላም ያሉት ከሚጠፋ የወለዱት ይጥፋ እንዲሉ አበው ስልጣናቸውን በያዙ በመንፈቅ በምርጫ ወቅት የገቡትን ቃልና አራያቸውን ሁሉ ለማድረግ ታላቅ እንቅስቃሴ አደረጉ። ለዚህም ደግሞ ድህነትን መፋለም የሚል መሪ አንግሰው ተነሱ። ድህነትን ለመዋጋት በአይነተኛው ስልት ተተኪ ትውልድ በሆኑ ህጻናት ላይ መትጋት ብቻ እንደሆነም ቀደም ብለው ያምኑ ስለነበር ሰርጀንት ሪቬሽን በአገሪቱ የሚገኙትን ታዋቂ የስነ ልቦና ምሁራንና ህጻናት ላይ የሚሰሩ ሙያተኞችን እንዲሰበሰቡላቸው አደረጉ። ፕሬዝዳንት ጆንሰን ከተሰበሰቡት ምሁራን መካከል የተወሰኑትን በኮሚቴ መልክ አዋቅረው ድህነትን ከስሩ ለማስወገድና ለማንጠፍ ልጆችና ልጆች ላይ መስራት እንዳለበት ደጋግመው ከነገሯቸው በኋላ ለዚህ የሚረዳ የመፍትሄ ሀሳብ ወዲህ በሉ ብለው ቀጭን ትእዛዝ አስተላለፉ። እነርሱም ሄድ ስታርት የሚባል መርሃ ግብር ቀርጸው አመጡላቸው። ፕሮግራሙ ህጻናቱ የመጡበትን ቤተሰብ፣ ማህበረሰብ፣ ባህል፣ ቋንቋና ትውፊት እንዲሁም አኗኗር ከግምት ውስጥ አስገብቶ ልጆችን በሁለንተና እድገታቸው ማነጽ የሚል እቅድ ነበር። ጆንሰን ይህ ፕሮግራም በመላ ሀገሪቱም እንዲተገበር አደረጉ። በዚያን ወቅት የተደረገው ዘመቻ እነሆ እስካሁን ድረስ በርካታ ህጻናትን ተጠቃሚ ሲያደርግ ፕሮግራሙ በየጊዜው እየተሻሻለና አዳዲስ አሰራር እየታከለበት ህጻናትን ብቻ ሳይሆን ወላጆቻችንም እያካተተ ለአሜሪካን ህዝብ የድህነት መጥፊያ አይነተኛ መንገድና መዳረሻ ከመሆን በዘለለ ለአጠቃላይ እድገቷ ዋስትና ሆኖ ይገኛል። ይህ የፕሬዝዳንት ጆንሰን ጥረት ማሳያ ለአንድ ሀገር ዘላቂ የሆነ ሰላምና ልማት ለማምጣት ከተፈለገ ተተኪ ትውልድ በሆኑ ህጻናት ላይ መሰረቱን መጣል የግድ እንዲሆን ያስረግጣል። ሌላው ፕሬዝዳንት ጆንሰን ተሞክሮ የሚያሳየን በዚህ ረገድ ከማህበረሰብም ከምሁራንም በላይ መሪዎች የሚኖራቸው ራዕይና በተግባር የመገለጥ ጥበብ ወሳኝ መሆኑን ነው። በጥቅሉ ብቁ ዜጋ ለማፍራትና የሀገርን መጻኢ ዕድል የተሻለ ለማድረግ ለሚፈልጉ መሪዎች ሁለት ቢበዛ ሶስት የምርጫ ዘመን በቂ ነው ቢባል ድፍረት አይሆንም። አለበለዚያ ልጅ የናቀች ሀገር ሁልጊዜ ሩቅ አላሚ ቅርብ አዳሪ ሆና ትቀራለች። ኋላቀረነቷ ዘላለማዊ መገለጫ ሆኖም ይቀጥላል። ምክንያታዊነት ላይ የሚያዘነብል ትውልድ ይመነምናል። ህዝቦቿም ሆድ ከሀገር ጣው እየበለጠ እየሰፋባቸው ይሄዳል። ዜጎች ፊደል ከመቁጠርና አሃዝ ከማስላት በቀር አርቆ ሀሳቢ ሀገርና ህዝብ ወዳድ ጠያቂ ተመራማሪ ሩሩሩና ታታሪ የሚባሉትን በጎ መገለጫዎች ሳይጸባረቅባቸው ይቀራል። ከሁሉም በላይ ልክ እንደ ዛሬው ገበሬን ከሞፈር ህዝብንም ከሰይፍ የማይታደግ ትምህርት እያስተማርን ረቤለሽ ትውልድ እያፈራን በመከራና በችጋር ውስጥ ልናዘግምም አይገባም ይላል በጽሁፉ መጨረሻ ላይ። ውድ የኢዮሃ መረጃ ዩቲዩብ ቻናላችን ቤተሰቦች፣ እንሆ በዛሬው ለትንታኔ በመረጥነው ርዕሰ ጉዳያችን ቢንያም ገብረ ኢየሱስ ፍትህ መጽሔት ላይ የትምህርታችን ነገር ልጅ የናቀች ሀገር በሚል ርዕስ ያስቀመጠውን ሀሳብ ነበር ያቀረብንላችሁ። ሁሌም ትኩስ አዳዲስና ወቅታዊ መረጃዎችን ለማግኘት እንዲሁም የተለያዩ ትንታኔዎችን ለማድመጥና ለመከታተል ኢዮሃ መረጃ የተሰኘው የዩቲዩብ ቻናላችንን ሰብስክራይብ በማድረግና ቤተሰብ በመሆን ማዳመጥም መመልከትም ትችላላችሁ። ከሰዓታት በኋላ በሌሎች መረጃዎች ድጋሚ እስክንገናኝ ድረስ ሰላማችሁ በያላችሁበት ይበዛ ዘንድ ተመኘን። ሰላም ለሀገራችን፣ ሰላም ለህዝቦቿ ይሁን። ታሮስ አለሙ ነበርኩኝ።